بزي بروغرام بسرات شووت إتاما يهونو سيتوش يكربالو ዳታ ሲጠይቁ የነበሩ ሴቶች ዛሬ እንችላለን ብለው እጃቸው ላይ በርካታ ነገር ያለውን ወደ ገንዘብ ተለውጦ ሲጠቀሙ ማየት ትልቅ እርካታ ነው ለኔ። በቃኝ እዚህ ጋር ካሁን በኋላ ምንም መሰራው አሳይመንት የለም ብለምትለው ቤተኛውም ዘርፍ አይኖርም። ወይኛም ባህላችንን ስናከብር ነው ምራባውያኑ ባህላችንን የሚያከብሩልን። ገላይ ደያስ እባላለሁ። ሶሻል አንተርፕረነር ነኝ። ገላይ ማለት እኔም እንዳንተው ባንድ ወቅት አባቴን ገላይ ማለት ምን ማለት ነው ለምን ገላይ ብላችሁ አወጣችሁልኝ ብዬ ጠይቄ ነበርና አባቴ በጣም ወድሽ ነበር ካሉት ልጆችና እኔንም ነው የምትመስዩ እና የኔ ገላ ነሽ የኔ ሰውነት ነሽ አካላቴ ነሽ እናትሽ ደግሞ ገላ ማለት ስንቅ ማለት ነው ስንቅ የነሽ ብላ ነው ያወጣችልሽ ነው ያለኝ። ቤተሰቦቼ ያሉኝ ይሄን ነው። አስተዳደጌ እንደ ማንኛውም የአበሻ ባህል ተከትለው ነው ቤተሰቦቼ ያሳደጉኝ። ከምንም በላይ ደግሞ በአስተዳደጌ ውስጥ የማረሳው አባቴን ነው። አባቴን ያሳደገኝ ብቻውን አባቴ በልጅነት ያው በማስታወስበት ጊዜ ለመንፈር ተማሪ ሆኜ እያለሁ እንዴት ልበል ለየት ባለ ሁኔታ ነው ያሳደገኝ። እንደምችል በኮንፊደንስ ወንዶች የሚያደርጉትን እኩል ትችያለሽ ይሄን አድርጊ እንዲህ በይ እለት ተዕለት የትምህርት ቤት ውሏችንን ይከታተለናል። እህቶችም አሉኝ። ምን ተምረ እንደመጣን ከዚህ ከተማራችሁት ምን ተረዳችሁ ውሏችሁ ምን ይመስል ነበር ጊዜውን እንዴት ተጠቀምን ቤት ውስጥ ምን ሰራችሁ። በጣም ጥሩ አባት ነው ያለኝ። በዚህ አጋጣሚ አባቴን ላመሰግነው እወዳለሁ። ለዛሬ ላለሁበት ብዙ ነገር የአባቴ ውጤት ነው። ብዙ ነገር እንደምችል በራሴ እንድተማመን ያቅተኛል የሚል አይነት ስሜት እንዳይኖር አድርጎ ነው አባቴ ያሳደገኝ። አባቴን እወደዋለሁ። በጣም ብዙ ነገር አወርሶኛል። አሁን ያለሁበት የቤተሰብ ሁኔታ የ13 ዓመት ቆንጆ ልጅ አለችኝ። ብቻዬን ነው የምኖረው። ቤተሰቤን እና ራሴን እና ልጄን አስተዳድራለሁ ማለት ነው። አንደኛ ያለሁበትን ስራ በጣም ወደዋለሁኝ። ብዙውን ጊዜ ለዛ ነው የምሰጠው እንዳልከው እንደ ሆቢ በትርፍ ጊዜ ከመደበኛ የስራ ሰዓቴ ውጭ ግን ተፈጥሮን ማድነቅ እወዳለሁ። ተፈጥሮ ያለበት ባህር አካባቢ፣ ንጹህ አየር ያለበት ጫካ፣ ተፈጥሮ ማታ ማታ ላይ ደግሞ ጨረቃ ሁሉን በሚሆንበት ሰዓት በጣም ደስ ይለኛል። ራሴን የማድስበትም ታይም ነው። ተፈጥሮን ማድነቅ እወዳለሁ። በትርፍ ጊዜ ሲኖረኝ ከከተማ ወጣ ብዬ መዝናናት ያስደስተኛል። እኔ ውሎዬ ነገን የምሰራውን ነገር ማታ ከመኝታ በፊት አቅዳለሁ። በጠዋት መነሳት ካለብኝ በጠዋት ተነስቼ ማድረግ ያለብኝን ነገር አድርጌ ቁርሴን ለልጄ ማድረግ ያለብኝን ቤት ውስጥ በጠዋት አደርግና ማታ ያቀድኳቸውን ነገሮች ለመከወን ወደ ስራዬ ነው መጣው። ፕሮግራም አደርጋለሁ ለቀን ውሎዬ። በዛ ፕሮግራም መሰረት እግዚአብሔር በረዳኝ መጠን እኔ አቅጄ እወጣለሁ። እግዚአብሔር ነው እና የሚያሳካው። በተቻለኝ መጠን ከእቅዴ ውጪ አልዛነፍም። የተለያዩ አይነት ኮሚትመንቶች ድንገት ምናምን ሊመጣ ይችላል።
በጣም በፕሮግራም ውስጥ ተወጥሬ ነው ማሳለፍ። ባካቀርኩት ውጪ መሆን አልፈልግም። ቢሆን እንኳን ምቾት ይነሳኛል። ያቀርኩትን ነገር ሳልከውን መዋለን ይፈልጋል አስምታት ነው የሚሆነውና ያንን ከራሴ እንዳልጣላ ምቾቴን እንዳላጣ ያቀርኩትን ነገር በአግባቡ ሰርቼ መዋል ነው የምፈልገው። እና ለተለት በፕሮግራም ነው የምመራው። ማታ ያቀርኩትን ነገር ቀን በዛ ነው የምመራው። ወጣለሁ፣ ወደ ስራ መጣለሁ። ከስተመሮች ይኖሩኛል፣ ሰራተኞች ይኖሩኛል። እነዛ ሰራተኞች ማድረግ ያለብኝን ስራ መስጠት ካለብኝ ስራ እሰጣለሁ። ደሞዝ መክፈል ካለብኝ ደሞዝ እከፍላለሁ። የተለያዩ አይነት ስራዎች እሰራለሁ። ከሽያጭ ውጪ ሎቢ ማድረጋቸው የመንግስት አካላት አሉ፣ ኤንጂኦዎች አሉ። እነዛ ሎቢ አደርጋለሁ። ማለት የአመት እንደዚህ አቅደ የምትንቀሳቀሳቸው ነገሮች አሉ። መሄድ ያለብኝ ቦታ ይሄዳለሁ። ሰራተኛ አለ፣ መንግስት አካላት ጋር ሎቢ ታደርጋለህ። የምታያቸው ስራዎች አሉ፣ እንዴት እንደተሰሩ ለከስተመር የምታደርሰው እቃ ይኖራል፣ ያንን አደርሳለሁ። እና በጣም ቢዚ ሆኜ ነው የምውለው። አንዳንዴ እንደው ከ12 ሰዓት እስከ 5-6 ሰዓትን ቢሰራ ግን ይደክመሃል። በጣም ታይት ነኝ በስራዬ ላይ። ሮል የኔ ሮል ሞዴል አሁን ላለሁበት አጋጣሚ ከ6-7 ዓመት በፊት እንደ ሀገር ነበርኩኝ። እዛ የምኖርበት አካባቢ የተለያዩ አይነት የዓለም ከተማ ነው። የተለያዩ አይነት ዜግነት ያላቸው ህዝቦች፣ ዘር፣ ቋንቋ፣ ሃይማኖት ምንም አይነት ነገር ሳይለያቸው በአንድነት በመተሳሰብ በወንድማማችነት የሚኖርበት አካባቢ ነው እና እዛ እንግሊዝ ሀገር ዜግነት ያላት አንድ ሜሪ ክሎድ የምትባል ሶሻል አንተርፕረነር ናት፣ ዲዛይነር ነች በክራፍት ላይ። እሷ ጋር ተቀጥሬ ሰራ ነበር እና የምታደርገው እንቅስቃሴ ብዙ ማርኮኝ ስለነበረ ሮል ሞዴል ያደርጌ ወደዚህ ሀገር የመጣሁት እሷን ነው። ሜሪ ክሎድ ትባላለች፣ የእንግሊዝ ሀገር ዜግነት ያላት። የእደ ጥበብ ስራ ለእኔ እደ ጥበብ ሲባል በራሱ ከስሙ ትርጓሚ ብጀምር እደ ጥበብ፣ እደ ማለት በግዕዝ ቋንቋ እጅ ማለት ነው። ጥበብ ማለት ደግሞ የእጅ ጥበብ፣ ቴክኒካል የእጅ ጥበብ እንደማለት ነው። እና የእደ ጥበብ ማለት ለእኔ ጊዜን በአግባቡ መጠቀም ነው። ጊዜን በአግባቡ ካልተጠቀምክ ውጤታማ አትሆንም፣ ምክንያቱም በእጅ ነው የምትሰራው። የእደ ጥበብ ማለት ለእኔ ትኩረት ማድረግ ነው፣ ኮንሰንትሬት ማድረግ ነው። የምታደርገው ነገር ላይ ኮንሰንትሬት ካላደረግ በማሽን አጀስት የተደረገ ነገር አይደለም። ትኩረት ማድረግ አለብን። ትኩረት ማድረግ ነው፣ ጊዜን በአግባቡ መጠቀም ነው፣ ማስተዋል ነው፣ መረጋጋት ነው። እደ ጥበብን አንድ ሰው ሲሰራ ካልተረጋጋ፣ ጥሩ ስሜት ከሌለ መስራት አትችልም። ምክንያቱም የምትሰራው ውስጥ ያለ ጥሩ ያልሆነ ነገር የስራ ውጤቱ ላይ ልታየው ትችላለህ። እደ ጥበብ ለእኔ በጣም ብዙ ትርጉም አለው። እንዳልኩ መረጋጋት ነው፣ ጊዜን በአግባቡ መጠቀም ነው፣ ማስተዋል ነው፣ ብዙ ብዙ ነገር እና ቀድሞም ደግሞ የነበረን ነገር ማን የራስህም ነገር ነው። እደ ጥበብ እኮ በእኛ ባህል ውስጥ ትልቅ ቦታ አለው። ወደዚህ ስራ ለመግባት ምንድነው ያነሳሳኝ? እንዳልኩ አጋጣሚ ለመጎብኘት ነበር እንደ ሀገር የሄድኩትና ያቺን ሮል የኔ ሮል ሞዴል ሜሪ ክሎድን ባየሁበት ወቅት የተለያዩ አይነት የፈረንሳይ እንግሊዝ ሀገር ዜግነት ያላቸው ህንዶች እንደምታውቀው ቴክኒካል በሆነ በእጅ ጥበብ በጣም የተካኑ ናቸው እና የሚሰሩትን በጣም ትልቅ ካምፓኒ ነው። ከ2000 በላይ ሰራተኞች አሉ። ገጠር አካባቢ ያሉ ሰራተኞች በየቤታቸው እየሰሩ እያመጡ ያስረክባሉ። ወደ ምዕራባውያን ገበያ ነው ኤክስፖርት የሚደረገው ይሄ የእደ ጥበብ ውጤት እና ስታየው አንደኛ እናቶች ናቸው የሚሰሩት። የስራ እድል የሌላቸው ተምረውም ሳይማሩም በእድሜም ገፋ ያሉ አካል ጉዳተኞች፣ እደ ጥበብ ብዙውን ሰው ያቅፋል እና ሳስበው ወደኛ ሀገር ደግሞ አምጥቼ ይሄንን ነገር ወደ ዘርፉ እንድገባ ያስገደደኝ ነገር ምንድን ነው? አብዛኛው ስራ አጥ በርካታ የሆኑ ሴቶች አሉ። እንግዲህ እንደ ስራ ፈጣሪ የምትመለከተው ችግርን ነው እና እኔ በየቤታቸው በርካታ ሴቶች ቁጭ ብለው ቡና ሲጠጡ የሚውሉ እናቶች አሉ። በተለያየ አይነት የላይፍ ስታይል ውስጥ ታያቸዋለህ። ምንም ግን ብዙ የሚያስፈልጋቸው ነገር አለ እና እነዚህን ሴቶች እንዴት ነው ወደ ስራ ማምጣት የሚቻለው
የሚለውን ነገር ሳስብ ካላቸው ነገር ነው የምትነሳው ያላቸው ነገር ምንድነው በባህል በየትኛውም ነገር እደት በማትሰራ ኢትዮጵያዊ ሴት የለችም አላት ውቀቱና እነዚህ ሴቶች ቆ ስልጣና ቢሰጣቸውና ወደ እደት በስራ ቢሰማሩ አንደኛ ህይወታቸው ተቀይራለ ባህልን ታስተዋውቃለ እነዚህ ሴቶች ኮንም ካሊ ስትሮንግ እንዲሆኑ ታደርጋለህና ወደ ስራው እንድገባ ያስገደደኝ አንደኛ በርካታ ቤት ውስጥ ቁጭ ብሎ የሚውሉ እናቶችን በተመለከትኩ ጊዜ ሁለተኛ ነገር የኛ ሀገር ባህል ያለበትን ሁኔታ ባየሁበት ሰዓት ብቸኛ ጀማሪ መሆን አለብኝ በዚህ ዘርፍ ብዬ ጀመርኩት ጥሩ እያስኬድኩት ነው ያለው ይሄ ነው እውነት ለመናገር አስቀድሜ የገባሁት ምንድን ነው ገንዘብ ያስፈልገኛል እንደ ማንኛውም ሰው ገንዘብ አገኛለሁ ገንዘብን ግን ሳስበው ገንዘብን አላስቀደምኩም ገንዘብ ሊያመጣልኝ የሚችል ነገር ምንድነው ጥሩ ነገር መስራት እነዛን እናቶች ተጠቃሚ ሳደርግ ተፈላጊ ትሆናለህ ጥሩ ነገር ስሰራ ገንዘብ ይመጣል ያስቀደምኩት ጥሩ ነገር መስራትን ነው ጥሩ ነገርን ስሰራ ችግር ስፈታ ገንዘብ ወደኔ እንደሚመጣ አስቤው ስለነበረ ኦፍ ኮርስ ገንዘብ ያስፈልገኛል ገንዘቡን ግን ስፈልገው የተሻለ ለውጥ የሚያመጣ ነገር መስራት አለብኝ ብዬ ነው የጀመርኩት እና ገንዘብ ማግኘት እንዳለብኝ ሳስብ ጎን ለጎን የተሻለ ነገር ሰርቼ ገንዘብ ማግኘት አለብኝ የሚለው ነገር አስቤ ነው የገባሁት ማህበራዊ የሥራ ፈጠራ ማለት በሥራ ዕድል አገልግሎት በመስጠትና በሌሎች ተያያዥ ጉዳዮች የህብረተሰቡን ችግር የሚቀርፍ ሥራ መፍጠር ማለት ነው። ኤ እውነት፣ ቢ ሐሰት። የሳምንቱን ጥያቄ አስቀድሞ ለሚመልሱ ሁለት ሰዎች መጽሐፍ እንሸልማለን። ቲቪኤምን በማስቀደም 801 ላይ ምላሽዎን ይላኩ። የእውነት ለመናገር በጣም ታታሪና ጎበዝ ራሴ ነው ማደግ ጠንካራ ነኝ ብዬ ነው የምለው ምክንያቱም በተለይ እደ ጥበብ ላይ መስራት በጣም ከባድ ነው ምክንያቱም አንደኛ የምትሰራው እደ ጥበብ ላይ ከተለያዩ አይነት ሰዎች ጋር ነው በጣም አይነት ብዙ አይነት ሰዎች ጋር ነው የምትሰራው የነዚህን ሁሉ ሰዎች ባህሪ መቋቋም ትዕግስት ይፈልጋል እደ ጥበብ ደግሞ በእንደኛ አሁን እያደግን ባለን ሀገራት ላይ ብዙም ትኩረት አልተሰጠም አሁን ወደ ምዕራባውያኑ ስትሄድ እደ ጥበብ ልዩ ትኩረት ተሰጥቶት ነው ይገባቸዋል ሃንድሜድ ምን መሆን ምን እንደሆነ እንዴት እንደሚተሰራ እንዴት እንደሚጠቀሙ እኛ ሀገር ላይ ደግሞ ገና እያደግን ስላለን ስለ እደ ጥበብ ስለተለየ ስለ ክራፍት ዲዛይን ብዙም ግንዛቤው የለም እና ለሌላ የፈለኩት ምንድነው ጥንካሬው አዲስ ገና ግንዛቤው ባልሰፋበት ሁኔታ ይሄ ነገር ይቻላል እንዲህ ነገር አለ ብለ አዲስ ነገርን ስትጀምር ሁሌ የራስ የሆነ ውጣውረዶች አሉት ያን ለዛ ውጣውረድ ደግሞ እጅ ሳትሰጥ እችላለሁ ብለ ያለውን ማነቆ ተቋቁሞ መውጣት በራሱ ትልቅ ጥንካሬ ነው ለኔ ይሄን ምልለ ለምንድነው ከዛሬ 6 7 አመት በፊት ስጀምረው የነበሩትን ነገሮች ዛሬ ላይ ሆኜ ሳስታውሰው ቀላል አልነበረም እና ነው እጅ አልሰጥም አሮር ከምዚህ ጋር መሆን አለበት በቃ ጎል ሴት አርጌም ስለነበር የተነሳሁት እዛ ጋር ለመድረስ ብዙ ማነቆች አሉ ተቋቁመ ስትወጣ ያሰብክበት ትደርሳለህ አልጋ ባልጋ አይሆንም መቼ ምን አይደለም እንዴ ብዙ የራስን ኢፈርት የሚፈልግ ነገር አይደለም የትኛውንም ስራ ቀላል ነው ብለም ትጀምረውን ነገር ስትጀምር የራስ የሆነ ውጣውረድ አለ ያ ደግሞ ሲሆን ነው ውጤቱ ደስ የሚለው የራስ የሆነ ውበት አለው በዛ ውጣውረድ ውስጥ የምታገኛቸው ነገሮች ነው የእውነት በጣም ያስደስታል የሚያስደስተው እንዳልኩ ምን እንስራ ምንም እኮ ነገር አንችልም መስራት ብለው
እጅና እግራቸውን አጣጥፎ የተቀመጡ በርካታ ሴቶች እንደሚችሉ አሳይተ ሲሰሩ እርዳታ ሲጠይቁ የነበሩ ሴቶች ዛሬ እንችላለን ብለው እጃቸው ላይ በርካታ ነገር ያለውን ወደ ገንዘብ ተለውጠው ሲጠቀሙ ማየት ትልቅ እርካታ ነው ለኔ። ሁለተኛው ነገር ደግሞ በራስ የራስህን ባህል በራስህ በሀገር ሰዎች አሰርተ ባህልን ስታስተዋውቅ የውጪ የተለያዩ ሀገር ቱሪስቶች ወደኛ ሀገር በሚመጡበት ሰዓት የሌላን ሀገር አፍሪካ ክራፍት ስራ አይደለም የኢትዮጵያን ትክክለኛ የኛ ማንነት የሚገልጽ ሰርተ ስታበረከትላቸው ቱሪስቱ በኛ ሀገር ባህል ሲኮራ ሲደሰት ማየት የራስ የሆነ ደስታ አለ። በተጨማሪም ደግሞ እኔ በራሴ እችላለሁ ሁሉን ነገር ማድረግ ራሴን በራሴ የሚያስፈልጉኝ ነገሮች አድርጌ ለሌላውም እርዳታ ማድረግ ለእኔ ትልቅ እርካታ ነው። ይሄ ሁሉ የደጠው ውጤት ነው። አንዳንዴ ይበዛል፣ እቅድ ይኖራል፣ ከስተመር አለ፣ መሆን ያለበት ያው ኮሚትመንቶች አሉ ብዙ እና ይበዛል። በሚበዛበት ሰዓት ያንን ለማሳካት ነው ብዙ ምሮጣ። ያ ሲሳካ ማድረግ ያለብህ ምርት መመረት ያለበት ኦርደር ይኖራል፣ ከስተመሮች ይኖራሉ፣ ትሬኒንግ ይኖራል። ያ ሁሉ ካለፈ በኋላ ነው ለራሴ ብዙ ጊዜ እንደውም ለራሴ ጊዜ አልሰጥም ብዬ ነው የማስበው። ያው ስራው ምንድነው? አንደኛ ትልቁ ነገር ፍላጎት ነው። እንዳልኩ አንድ ስራ ላይ ስትሰማራ ከውስጥ በፍላጎት የምትሰራው ከሆነ ያለህን የሙያ ብቃት በራሱ በአግባቡ የመጠቀም ነገር አለ። ምንድነው እኔ እንዳልኩ ይዤ የመጣሁት ነገር አለ። በልምድ ከአንድ ሀገር የተወሰኑ አጫጭር ስልጠናዎች ወስጃለሁኝ። አንድ ሀገርና እንደዚሁም ሌላም ሀገር ከኢትዮጵያ ውጭ ባሉ ዲዛይነሮች ራሴን በራሴ ሁሌ አንድ ቦታ ላይ አትሆንም። ዳይቨርሲፋይ የማድረግ ስራ ትሰራለህ በዘርፉ በሙያው እና ሁሌ ትቀይረዋለህ። የገበያው ምን ይፈልጋል፣ ከስተመር አትራክት የሚያደርገው ነገር ምንድን ነው። እደ ጥበብ ባህል ነው። ያለውን ባህል አትቀይረውም፣ ግን የበለጠ ገበያ ላይ ተወዳዳሪ እንዲሆን የማድረግ ስራ ትሰራለህ። ትልቁ ነገር አሁን ላለሁበት ጊዜን በአግባቡ መጠቀም ነው። ቅድም እንዳልኩ የእደ ጥበብ ሁኔታ ነው እና ትኩረት አድርጎ ገበያው ምን ይፈልጋል፣ ከስተመር ምን ይፈልጋል የሚለው ትኩረትንና ጊዜን በአግባቡ መጠቀም ነው ትልቁ ነገር አሁን ላለሁበት። በቃኝ እዚህ ጋር ካሁን በኋላ ምንም እሰራው አሳይመንት የለም ብለህ የምትለው በየትኛውም ዘርፍ አይኖርም። እንዳልኩ እለት ተእለት እያንዳንዷ የእለት ተእለት ውሎህ የሚያስተምርህ ነገር አለ። ስህተቶች ይኖራሉ። ከዛ ስህተት ደግሞ ተምረ ሁሌ ይቀጥላል። የሚቆም ነገር አይደለም። ለትውልድ እኛ ይህንን የእደ ጥበብ ስራ የተቀበልነው እኮ ድሮ በየቤታቸው እናቶቻችን የተወሰነ በጣም ቀላልና ከዚህ ግባ በማይባል ነገር ሰርተው እኛ ደግሞ ተቀብለን አንድ ስቴፕ እያሳደግንን ያለ ነው። እኛም ደግሞ እንደዛ ለቀጣዩ ትውልድና የእያንዳንዱ የእለት እንቅስቃሴ ውስጥ የምትማረው ነገር አለ። በቃ ብለህ የምትለው ነገር አይደለም፣ ይቀጥላል። ገና ብዙ መስራት ያለብን አሳይመንት አለ፣ የቤት ስራዎች አሉብን። አቅዳለሁኝ ሳቅድ በጣም ነው ትኩረት የማደርገው እዛ ነገር ላይ። ተጀምሮ ሳምፕል ራሴ መስራት ፈልጋለሁ ለሰራተኞች ከመስጠት በፊት ተጀምረዋለ። አርት ነው እንዴት ነው አመራረቱ፣ እንዴት ተመረተ፣ ከምን ተመረተ፣ ማን ሰራው፣ አጨራረሱ ምን መሆን አለበት፣ ተጠቃሚው የዚህ ምርት ተጠቃሚ ማን ነው፣ ይሄ ምርት ምንድን ነው የሚያወራው፣ እነዛን ሁሉ እለት ተእለት በማሰላሰልና ትኩረት በመስጠት የሚሰራ ስራ ስለሆነ የራሱ የሆነ ደስ የሚል ነገርም አለው። ትኩረትን ይይዛል። መጨረሻ ላይ ውጤቱንም ደግሞ ስታይ ደስ ይልሃል፣ ያስደስትሃል። እንዳልኩ እኔ በቃ ሶሻል ላይ መስራት በጣም ያስደስተኛል። ይሄም በራሱ አንዱ አካል ነው። እንዳልኩ ስልጠና ሰጣለሁኝ።
سلطان أسسات هي مو سلطان على قول لقول يبلت أدمو الناتوتشن ويدمو بتأم تراقب تواتشو من النسرة من النادر قبلو እንትን አግራቾ ናታቶም ይከመዱ ሴቶችን ሞቲቬት ማድረግ ማነቃቃት ከዛ በኋላ ነው ተለውጦ ማየት በጣም ትኩረት የሚስባል ይዛል ደስ ይለኛል እና ያው ሶሻል ወርከር መሆን በጣም ያስደስተኛል ከምንም በላይ ራሲ መኖርች ይያለው ኑሮዬን ማደጋፊ ሳልፈልግ የሀገር ሸክም ሳልሆን ራሴን በራሴ አስተዳድራለሁ እሱ በራሱ አንድ ነገር ነው ትልቅ ነገር ነው ራስን መቻል ትልቅ ነገር ነው አይደል እንዴ እዛ ጥቅም አግኝቼበታለሁ ጥቅም ስላገኘሁበት ነው ሀገሬን ተቀሜ ራስን ስትጠቅም ነው ለራስ ጥሩ ነገር ሲኖርህ ኑሮ ሰርቫይቫር ከመኖር ስትችል ነው ለሀገር የምትጠቅመው ለሌላ ሰውና ያንን ደግሞ እኔ በዚህ ሙያ አግኝቼበታለሁ እና ደስተኛ ነኝ በጣም ለኔ ይገርመኛል እኔ ነኝ እንዴ ይመልሽ ራሴን ጠይቃለሁ ምንድነው ገና ከስጀምረው ዘርፉን በእጅ የሚሰሩ ቴክኒካል የሆኑ የእጅ ጥበቦችን ስልጣና ነው የሰጠሁት ከስልጣና ነው የጀመርኩት ምንድነው አዲስ ነገር እንደመሆኑ መጠን ስልጣና ነው የሚያስፈልገው መጀመሪያ የሰለጠነ የሰው ኃይል ሲኖር ነው ምርት የሚመረተው እና አሁን በርካታ እኔ ባሰለጠንኩ በዘርፍ ከ300 በላይ ሴቶች በዘርፉ ሰልጥነው ነበርና እዚህ አዲስ አበባ ላይ አሁን አያለሁ በጣም ተማሪዎች ሲጠቀሙት የተለያየ አይነት ቦርሳ ስካርፍ ኮፍያዎች በፊት ይሄ ዩዝድ የሆነው ከአውሮፓ ነበር የሚመጣው አሁን በእጅ ተሰርቶ ቴክኒካሊ ወይ እንደ ክሮሼት ኒቲንግ እናቶች እየሰሩ ገበያ ላይ ስለወጣ ነው ብዙ ቦታ ላይ የማየው ሲሄድ መንገድ ላይ ያለው ገበያ ቦታ ላይ ሾፒንግ ኤሪያ ላይ ሳይ ያልነበረ ነገር ነው እንዴት ነው እንደዚህ የሚሆነው ይሄ ከውጭ አይደል እንዴ የሚመጣው ብሎ በጣም ቻሌንጅ ያደርጉኝ ነበር ሴቶችን ስለማሰለጠንበት ወቅትና ያ ነገር ተቀይሮ አሁን ብዙ ሴቶች ተጠቃሚ ሆነው በመርቱ ከውጭ መምጣቱ ቀርቶ እዚሁ ሀገር ውስጥ እናቶች እያመረቱት ገበያ ላይ ውሎ በማየቴ በጣም በእኔ መጣ ለውጥ መሆኑን ስለማቀው እኔ ደስተኛ ነኝ ለውጥ መጥቷል ኦፍ ኮርስ አይቻለሁ ችግር ይኖራል በመታደርጋቸው ለተለት ጉዞ ውስጥ እንቅፋት አለ ማነቆች ይኖራሉና ብዙውን ጊዜ በቃ ማልወጣው ይሄ ነገር ከባድ ነው ከኔ አቅም በላይ ነው አንዳንዴ ሰው ነህና ትንሽ እንትን የሚሰሙ ነገሮች አሉ በዛን ጊዜ በለጠ ትኩረት አድርግና ዛ ነገር ላይ ለራሴ ጊዜ በመስጠት በምን መልኩ ነው ይሄንን ውጣውረድ ማለፍ ያለብኝ በሚል በፍጹም እንዲ አልችልም በቃ እዚህ ጋር ደከመኝ ይሄን ማድረግ ያቅተኛል ብዬ አይደለም ያለኝን ኃይል በማጠራቀምና የሆነ በማበረታታት የምችልባቸውን የምወጣበትን መንገድ ነው የምፈልገው ስጀምረው ስራውን ማለት ነው እንዳልኩ ግንዛቤ ስለሌለ ምን ማለት ነው ይሄ እንዴት ነው የሚሆነው አሁን ለኛ ይሄ ነው እንደሚያስፈልገለኛ ሀገር አሁን ይሄ አይሆንም አይዲያውን በራሱ ያለ መቀበል የተለያየ ቦታ ላይ እንዲ ብናደርግ ይሆናል ይሄ እንዲ ራሱ የሆነ ፕሮፖዛል ነገር አዘጋጅቼ በማስረዳበት ሎቢ በማረግበት ሰዓት አይገባቸውም አብዛኛዎቹና ብዙ በርግጥ ትንሽ የሚሰማኝ ነገር አለ ግን ፖዚቲቭሊ ያንን ነገር ባያቁት ነው ኖ እነሱ እንዳሉት ይሄ ነገር የማይሆን ነገር አይደለም ብያል ነግረውም ለራሴ ስላልተረዱት ነው እኔ ባየሁት መንገድ ስላልተገነዘቡት ነው ስላልገባቸው ነው መንገዱ እንጂ ይሄ ነገር ይጠቅማል አስፈልጊ ነው ወሳኝ ነው ብዬ ለራሴ ስለነገርኩት የበለጠ ብርታት ነው የሚሆነኝ ያን ነገር እነሱ ነው ደማስረድ ለውጥ ወደ ማምጣት ያው ስራዎች ነው የሚሆኑትና የሚጎተተኝ ነገር እንኳን ነው ያንን እንቅፋት ማነሳበት ሌላ ሲስተም ፈጥሬ ነው የሚሄደው
ምንድነው በቃ እንዳልኩ እጅ አለ መስጠት እና የአደጉ ሀገራትን ተሞክሮውን ህንድን ብንወስድ የቴሌቪዥን ሀገራትን ተሞክሮ ብንወስድ ሩቅም ሳንሄድ ደግሞ እዚህ አፍሪካ ሀገርና ኬንያ እንዲብንሄድ በጣም የሚገርሙ የተለያየ አይነት የእደ ጥበብ ውጤቶችን ወደኛው ሀገር ዘኛው ሀገር የሚመጣው ቱሪስት የነሱን ነው እንትን የሚልና ታስ በማሳየት አንዳንዴ በተግባር ይሄ ከውጪ ነው የመጣው እዚህ ሀገር አይሰራም ይሄን ልሰራው አልችልም የሚሉን ነገር ይሄው ይሰራል ሰርች አሳያቸዋለሁ ማሰለጥናቸው ሴቶች በራሱ ቻሌንጅ ያደርጓል ነው ይሄ ከውጪ ነው የመጣው አጀራሱ እንዲ በማሳየት በተግባር ትቀይረዋለህ ያንን ሰው ጊዜ ይፈጃል ትግስት ይፈልጋል ግን በተግባር የሆነ ነገር ለውጥ ያመጣል በተግባር ሰርተህ ስታሳያቸው አክሴፕት ያደርጓል ይለወጣሉ እነሱም ደግሞ አሪያ ሞዴል ሆነው በጣም ቻሌንጅ ያደርጉ የነበሩ ሴቶች ተለውጠውበት እኔ ሳደርገው እንደነበረው ደግሞ የተለየ ግንዛቤ በዘርፉ እየፈጠሩ ያሉ አሉና ማሳየት በተግባር ለውጥ ትልቁ ለውጥ ያገኘነው እዛ ላይ ነው አገልግሎት ሰጪነት እንዴት ነው በዘርፉ በራሱ እኔ ገንዘብ ካላገኘው እነዚህ ሴቶች አልጠቅመን ብዬ አይደለም በነፃ ማሰለጠነበት ጊዜ አለ ምርቱን ስለምፈልግ በገንዘብ የሚለካም አይደለም አንዳንዴ ሰው ልጥቀመው ብለህ ስትል ጊዜህን በራሱ ጊዜ ነው ገንዘብ ጊዜ ለነሱ መስጠት አንዳንድ ይፈልጉሃል አብራቸው እንድትሆን በራሱ ያለባቸው ዘርፈ ብዙ ችግር ያማክሩሃል ይሄን እኮ እንዲያድርግ ይሄንን ባደርግ እንዴት ነው ምክር የምክር አገልግሎት መስጠት በራሱ ለነሱ ትልቅ ነገር ነው ያ ገንዘብን ያላገኘም ያንን በማድረግና በዛ በዛ አገለግላቸዋለሁ ምክር ይፈልጋሉ ሐሳብ የተለየኮ ወደ ገንዘብ ተቀየው ህይወታቸውን ብዙ ለውጥ የሚያመጣ ጥሩ ነገሮች አላቸው እናቶች ቤት ውስጥ የሚውሉ ግን ያንን በኮንፊደንስ የማውጣት ችግር አለ ከሰው ይፈልጋሉ በልክነሽ በርቺ ብሎ ገፋ የሚያደርጋቸው ብዙውን ጊዜ በእንዲያነት ሁኔታ አብሬ አሳልፋለሁ ከተለያዩ ሴቶች ጋርና ያ በራሱ የራስ እርካታ ይሰጠኛል አገልግሎትም እየሰጠው ነው ብዬ አስባለሁ አዳዲስ የስራ ሐሳቦችን እንዴት ነው መሰለም ማገኘው አንዳንዴ በስራም ትወጠርና ለራስ ጊዜ የምትሰጥበት ጊዜ አለ የኮንሰንትሬት ማድረግ አንዳንዴ ያስፈልጋል በየትኛውም ሁኔታ ውስጥና እንደዛ ስትል የሚመጡ ሐሳብ አዳዲስ ሐሳቦች ይኖራሉ በዛን ሰዓት ማስታወሻ ይዛለው ከዛም ውጪ ደግሞ በተለተ ተለተ እንቅስቃሴ ውስጥ የምትመለከታቸው ችግሮች ይኖራሉ እና ሁሉንም ችግር እንኳን እፈታለሁ ብለህ ባትል ባትችል እንደዛ የራሴ ምት በምችለው መልኩ ባየዋቸው ችግሮች ላይ ይሄንን ችግር በዚህ መልኩ በፈታው በየስል ያ ደግሞ ለራስህ ስራ ሆኖ ልታገኘው ትችላለህ የተመሰረተ ነገር አለ የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት የነጋዴ ሴቶችና የንግድ ምክር ቤቱ አባል ነኝ አክቲቭ ሜምበር ነኝ ነጋ ማን ነው የላኪ ሴቶች ኤክስፖርታሶ የውመን ኤክስፖርት አሶሲኤሽን አባል ነኝ ከዛም ውጪም ደግሞ የተለያዩ ኦንላይን ላይ የተለያዩ ኔትወርኮች አሉ እዛ ላይ አክቲቭ ነኝ ጥሩን ሳተፋለን ገበያውንም ደግሞ ከሎካል ማርኬቱን ብቻ ወደ ውጪ እናደርግበት ጥሩ ሲስተም ኔትወርክ ስለዘረጋን በዛ መልኩ እናንሰራለን ህብረት ፈጥረናል ማለት ይቻላል እግዚአብሔር ይመስገን እግዚአብሔር ደግሞ ይርዳኝ ሰው መቼም ሰው ነህና አታቀው አንዳንዴ ከዛው እጂ ግን እስካሁን ባሳለፍኩት ነገር እግዚአብሔር ያበርታኝ ጽናቱንም ስጠኝ ይያልኩ ፈጣሪንም የለመንኩ ጽናት አለኝ ጸናለሁ ብዬ አስባለሁ ከእግዚአብሔር ጋር ያለ በጣም ይኖራል በተለያየ አይነት ጓደኛ ሊሆን ይችላል ቤተሰብ ሊሆን ይችላል ወይ ምርት ተጠቃሚ መሆን አለባቸው ወይ ናቸው ብለ በመተደበት ሰዓት የራሳቸውን ያለው ነው ነገር ተጠቀሙ በጣም ሲያጣጥሉ ታገኛቸዋለህ ግን እኔ ያንን ምንም እንትን አለ ቦታ አልሰጣው ምክንያቱም ለኔ የሚታየኝ ለኔ የገባኝ ለኔ ነው ስራውን ስጀምረው ለኔ ገብቶኝ ነው ያየሁትን እይታ አይቼ ነው እኔ እነሱ ከኔ በተሻለ በሌላ መልኩ ይገባቸው መንገድ ዘርፍ ይኖራልና ፖዚቲቭሊ ይረዳቸውና ያንን ነገር ብዙ ያለውን ሁኔታ እንዲገነዘቡት አደርጋለሁ
አልተረዱትም አላወቁትም ያን ደግሞ ማሳወቅ ነው ያለብ ምን ያህል ለኛ ሀገር እንደሚያስፈልግ ጥቅሙ ከምን አንግል እንደታየ ይገርመኛል እኔ እንደው አንዳንዴ በጣም ነው የምናገረው አላርፍም እነሱ ወይ ጥለው ይሄዱ ከሆነ ይሄዱ እንጂ የምናገር ያለብኝ ነገር ሳላስጨብጣቸው አላልፍም አስረዳለሁ ያለኝ ሁሉ ነገር ወቀት አካፍላለሁ ከምንም በላይ ደግሞ እኔ አሁን በዚህ በጀመርኩት ቀደም እንዳልኩ ለብዙ ሴቶች የሥራ ፈጥረው ተፈጥረው እየተጠቀሙ ነው ያሉት ሴት ልጅ አቅም አላት ሥራ የመፍጠር ብቻ አይደለም ሀገር የመምራትም አቅም አላት ሴት ልጅና ያ የሚሆነው ለምንድነው ሴት ልጅ በብዙ ሐላፊነት ውስጥ በብዙ ውጣ ውረድ ውስጥ ነው የምትታልፈውና እነዛ በህይወቷ ውስጥ የምትታሳልፋቸው ውጣ ውረድ በራሱ ብዙ ትምህርት ሰጥቷት ነው የሚያልፈው ብቃትን አጎናጽፏታል ማለት ይቻላል በአጠቃላይና ሴት ልጅ ማትችለው ነገር የለም ሁሉንም ማድረግ ትችላለች ሀገር መምራት ትችላለች ስራ መፍጠር ትችላለች ሐላፊነትን መሸከም ትችላለች ሴት ትችላለች የምንሰራው ስራ እንዳልኩ የደጥበብን ማምረት ነው ቀደም እንደነገርኩ እንግዲህ ደጥበብ ደግሞ ማለት በጥቃቅን ያን ያህል በጣም ኮምፕሊኬትድ የሆነ ማሽነሪ ሳትጠቀም በእጅ በቀላሉ ቤት ውስጥ የሚመረት ማለት ነው ደጥበብና የምንጠቀመው የሀገራችንን ጥሬ እቃ ጥጥ የሱፍ ክሮች ሊሆኑ ይችላሉ በሀገር የሚመረቱ በብዙ ኬሚካልና በፋብሪካ ውስጥ ብዙ ፕሮሰስድ ያልሆኑ ናቸው የምንጠቀምባቸው ጥሬ እቃዎች ስንሰራውም ደግሞ ጥቃቅን የሆኑ የእጅ መሳሪያዎችን በመጠቀም በእጅ ነው የሚሰራው ይሄ ሆነ ማለት ምርቶቻችን አብዛኛው እንግዲህ ወደፊት ለቀደም ዳልኩ ያደገ ሲመጣ አንድ ምርት ደረጃውን የጠበቀ ነው ደረጃውን የጠበቀ ምርት ነው የሚባለው አከባቢን ሳይበክል መመረት ሲችል የሚሰጥ ያ ምርት ተመርቶ የምትጠቀምበት ጊዜ ምቾትና ጥራቱ ውበቱ እንዳለ ሆኖ ጥሩ አገልግሎት ሊሰጥ ይችላል የሀገራችንን የደጥበብ ውጤቶች ለዓለም ገበያ ለማስተዋወቅ ሂደት ላይ ነው ያለነው US እና UK ፕሮሰስ እያደረግን ነው ያለነው ምርቶቻችን አሁን በዓለም ገበያ ላይ በተለይ በአውሮፓ ገበያ ላይ በጣም እየተፈለገ ስለሆነ የማስተዋወቅ ስራ እየሰራን ነው በአጭር ጊዜ ውስጥ ወደ ውጪ በመላክ ደረጃውን የጠበቀ የሀገራችን የደጥበብ ውጤቶች ከፍተኛ ደረጃ ላይ ደርሶ እንደማይ እርግጠኛ ነኝ አንደኛ በፌደራል ሴቶችና ህጻናት አሪያነትና ተምሳሌ ትላሉ የሥራ ፈጠራ ሽልማት አበርክተውልኛል ማበረታቻ ከእንደገና ደግሞ ካይሮ ላይ በኢትዮጵያን ያንግ ሶሻል አንተርፕረነርስ ላይ ተሸላሚ ነኝ ከየትኛውም ሌላም ከተለያዩ ኤንጂኦዎች ከSOS ከፕሮፕራይድ MCDP እንደዚህ ሶሻል ላይ ሴቶች ላይ ከሚሰሩ ኤንጂኦዎች በርካታ የተለያዩ ምስጋና ደብዳቤዎች እና ምስክር ወረቀቶች አሉ ከዛ በላይ ደግሞ ስራው ራሱ ስለሚናገር ደስተኛ ነኝ ብዙ የተበረከቱልኝ ምስጋና ደብዳቤዎች እና ምስክር ወረቀቶች አሉ እኔ የምጠይቀው ሴቶች እህቶችን ነው እኛ ሴቶች ሀገር መምራት እንችላለን ብዙ ዘርፈ ብዙ ችግሮችን ተቋቁመን ማለፍ እንችላለን በርካታ ለሀገር የሚጠቅሙ ነገሮችን መስራት እንችላለን ታዲያ ስንቶች ሴቶቻችን ይህን ብዙ ችግር ተቋቁመን ያለንን እውቀት አውጥተን ተጠቀምንበት ወይዘሮ ገላይ ደያስ ጥያቄሽ ደርሶኛል እኔ ይሄ የኔም ችግር ነበር መጀመሪያ አካባቢ ማለት ነው ምናልባት ስወጣ ወይ ችግር ሊደርስብኝ ይችላል አሁን ስራ ቁሜ የራሴን ሳርግ የተወሰነ ጊዜ ምናምን እምለው ነገር ነበረ ግን ያ ስራቸውን በተቻለ መጠን ማስተዋወቅ ማውጣት መቻል ማውጣት እንደዚህ አይነት ነገር ቢያደርጉ ጥሩ ነው ምክንያቱም እኔ አሁን ቤት ስወጣ ስጀምረው ልቸገር እችላለሁ መከፍል ላጣ እችላለሁ ወይ እዚህ ጋር ያለውን ቤተሰቤን የምደጉመውን ነገር ሊቀንስብኝ ይችላል የሚል ፍራቻ መጀመሪያ ነበረኝ ግን መስራት እችላለሁ በቃ ጉልበቴን ቢያንስ መጠቀም እችላለሁ ብዬ ነው የወጣሁትና አሁንም
ወጣው ማንኛውም ችግር ሊያጋጥም ይችላል። ለገበያ ለማግኘት ሊኖር ይችላል። ለህብረተሰቡ አለመቀበል ሁሉ ሊኖር ይችላል። ሰው ያሰራውን ስራ እስኪለም ድረስ ላይቀበል ሁሉ ይችላል። ግን ነገሮችን እያስተካከሉ የሰዎችን ፍላጎት መሰረት እያደረጉ ቢሰሩ የተሻለ ነገር ሊያወጡት ይችላሉ፣ ሊወጣ ይችላል። እንትናት ምንድነው እውቀታቸው ብዬ ነው ማስበው። በእርግጥ እኛ ሴቶች ብዙ ተጽዕኖ በቤት ውስጥ አለብን፣ አንደኛ ልጅ በማሳደግ ሁለተኛ ያው የቤት ውስጥ ባለው ነገር። ግን ይቻላል፣ ሁሉም ካሰብ መጀመሪያ ማሰብ ነው። ከታሰበ ግን የማይቻል ነገር የለም። ማህበራዊ የስራ ፈጠራ ማለት በስራ እድል አገልግሎት በመስጠትና በሌሎች ተያያዥ ጉዳዮች የህብረተሰቡን ችግር የሚቀርፍ ስራ መፍጠር ማለት ነው። ኤ እውነት፣ ቢ ሐሰት። የሳምንቱን ጥያቄ አስቀድመው ለሚመልሱ ሁለት ሰዎች መጽሐፍ እንሸልማለን። ቲቪኤምን በማስቀደም 801 ላይ ምላሽዎን ይላኩ። ምንድነው ማስተላለፍ የምፈልገው ነገር? የሀገራችንን የእደ ጥበብ ውጤቶች ተጠቀሙበት። ባህልን ስናከብር ነው የኛም ባህላችንን ስናከብር ነው ምዕራባውያኑ ባህላችንን የሚያከብሩልንና በሀገራችን ምርት እንጠቀም፣ እናስተዋውቅ፣ እንደሰትበት። ከፍተኛ የሆነ ጥራትና ከምን ጊዜውም በተሻለ ሁኔታ ጥሩ አገልግሎት ሊሰጠን ይችላል እና ተጠቀሙበት ነው ምለው። በሀገራችን ምርት ማመስገን የምፈልገው ጠቅላላ የሀገራችንን መንግስታዊና መንግስታዊ ያልሆኑ አካላትን በአጠቃላይ ማመስገን እፈልጋለሁኝ፣ በዘርፉ በጣም ተባባሪ ስለሆኑ። ከዛ ውጭ በአጠቃላይ የኢትዮጵያን ሕዝብ ሁሉ አመሰግናለሁ።